ዛሬ የተከፈለ የኔንም ወንድሞችንና የእህቶችን ኃጢአት ይቅር አለመታዘዛችንን ይቅር አመፀኝነታችንን ይቅር ጌታ ሆይ ዛሬ ታላቅ ምሕረት በእኛ ላይ ይውረድ። በጌታ በኢየሱስ ክርስቶስ ስም ዛሬ ሊያመልክህ በፊት የቀረበው ሕዝብ ከኃጢአት ባርነት ነጻ ይውጣ፣ ካለመታዘዝ ጠንቅ ነጻ ይውጣ፣ ከጥርጥር ጠንቅ ነጻ ይውጣ፣ ካለማመን ጠንቅ ነጻ ይውጣ፣ ካለም ጓደኝነት ነጻ ይውጣ፣ ካለም ኃይል ነጻ ይውጣ፣ ከሥጋ ኃይል ነጻ ይውጣ፣ ከርኩሳን መናፍስት አሰራር ነጻ ይውጣ። ዛሬ ጌታ ኢየሱስ ሆይ አእምሯችን የሚፈወስበት፣ ሕሊናችን የሚፈወስበት፣ ልባችን የሚፈወስበት፣ እያንዳንዱ የሰውነት ክፍል የሚቀደስበት ምሽት ይሁንልን። ዛሬ የመጨረሻችን ምሽት አይደለም፣ ዛሬ የጀመርክበት ምሽት ነው ጌታ፣ ዛሬ የጀመርክበት ምሽት ነው እና ዛሬ ጅማሬያቸው ይሁን፣ ጅማሬ ይሁን የኔ አባት በጌታ በኢየሱስ ክርስቶስ። እግዚአብሔር ሆይ በዚህ ሰሞን ለሕዝብ የሰጠውን በረከት ሕዝብ መጠበቅ የሚችልበትን ጸጋ ሰጥተን ለምናለ። እግዚአብሔር ሆይ የተባረኩበትን በረከት የሚገፍ የሚሰርቅ የእምነት ሌባ የሕይወት ሌባ የሆነ መንፈስ ከቤታቸው አይድረስ፣ ከመስሪያ ቤታቸው አይድረስ፣ በሚሄዱበት መንገድ ላይ አይሁን፣ በመኪናቸው ውስጥ አይገኝ። ደስታቸውን የሚያጠፋ ሰላማቸውን የሚያጠፋ እምነታቸውን የሚያጠፋ አንድም የኃጢአት ስር በሕይወታቸው ውስጥ አይገኝ፣ በእኔም ሕይወት ውስጥ አይገኝ። ጌታ ሆይ ከትላንቱ ነገ የበለጠ ላከብርህና ላመልክ እፈልጋለሁ። ጌታ ሆይ ለእኔና ለሕዝቤ መልካም እንድታደርግ ዘንድ እጸልያለሁ። እኔ በጌታ በኢየሱስ ክርስቶስ ስም ስለ ወገኖቼና ስለ ራሴ ኃጢአት ንስሐ እገባለሁ። ጌታ ሆይ ብዙ ዘመን ነው ያልታዘዝን፣ ብዙ ዘመን ነው ቢያልን ለምንድነው ሳናውቅ እናመሰግናለን፣ እናመሰግናለን። ዛሬም በእምነት ወደ ጸጋው ዙፋን ቀርበን አንተን እንድንነካ፣ አንተን እንድንዳስስ ኢየሱስ ሆይ በዚህ ስታልፍ ልብስህን እንድንነካ ስለፈቀድክ ነፍሴ ተመስግን፣ ነፍሴ ተመስግን።
ከጎን የወጣው Hallelujah! Jesus Christ!
ስም አለ ዘላለማዊ ስልጣን አለ ዘላለማዊ ዙፋን አለ ዘላለማዊ መንግስት አለ ዘላለማዊ ህዝብ አለ የሚያመልክ አለ Gracias.
ንጉሱ ኦዚያን በሞተበት ዓመት እግዚአብሔርን ረጅምና ከፍ ባለ ስፍራ ተቀምጦ አየሁ። የልብሱም ዘርፍ መቅደሱን ሞልቶ ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። በእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱ ክንፍ እግሮቹን ይሸፍን ነበር። በሁለቱም ክንፎች እግሮቹን ይሸፍን ነበር። በሁለቱም ክንፎች ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ጮኸ ነበር። የመድረኩን መሰረት ከጮኸዩ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላ። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁና ወዮልኛል። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሰዊያው በቁጠት ወሰደው ትም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችን ነግቷል፣ በደልህም ከአንተ ተወገደ፣ ኃጢአትህ ተሰረየልህ። የጌታንም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማው። እኔም እነሆ እኔን ላከኝ። እርሱም ሂድ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም በላቸው። እሱም ጌታ ወቅቶችና ጊዜዎች አሉ። እግዚአብሔር ራሱን ለሰው ልጆች በጉልህ የሚገልጽበት በተለይ ናፍቆት ያላቸው እግዚአብሔር ጥማት ያላቸው ሰዎች ሳይረኩ አይቀሩም። ዳዊት በመዝሙሩ ላይ ዋላ ወደ ውሃ ምንጮች እንደምትናፍቅ እንዲሁ አቤቱ ነፍሴ አንተን ናፈቀች፣ ስጋዬም አንተ። እግዚአብሔር ያንን ሰው እንዴት ያረሰርሰው እንደነበረ፣ እንዴት ያጠጣው እንደነበረ፣ እንዴት በሕይወቱ ያልፍ እንደነበረ ምንም ቅባቱ የንጉስነት ቢሆን በዝማሬ እንኳን ይቅርታ፣ በዝማሬ እንኳን የቱን ያህል እንደባረከው መጽሐፉ ፊት ለፊት እግዚአብሔር እንዲያውም ይሄንን ሰው እንደምን ያለው እንደ ልቤ የሆነ ይትሴ ይጠባል። ምንድን ነው እሱ? የዳዊትን መዝሙሮች በብዛት በምናነብበት ጊዜ መሻት ነበረ፣ የሚቃጠል ናፍቆት ነበረ። ለማ ለእግዚአብሔርና ለእግዚአብሔር ነገር
የእግዚአብሔርን ነገር በጣም ይጠማ ነበር። እግዚአብሔር ይመስገን። መጽሐፍ ቅዱስ ማንም የተጠማ ቢኖር ምን ይሆን ይላል? ወደ እኔ ይምጣ እና ይጠጣ። በእኔ የሚያምን የህይወት ውሃ ወንዝ ሆኖ ምን ማለት ይህን ኢየሱስ ያደረገ ዮሐንስ ነው። በዛ በዓል ላይ እነዛን የተኮረኮሩ ባዶ ማሰሮች ጋኖች አይቶ በማንጻት በዓል አካባቢ እንደ ሰው ልጆች ባዶ የሆነ ማን ነው? እንደ ሰው ልጆች የሚጠማ ማን ነው? እዩ፣ ተመልከቱ ቴሌቪዥናችንን። ስንትና ስንት ማስታወቂያዎች ናቸው በቀን በብዛት የምናያቸው ማስታወቂያዎች፣ የምግብ፣ የተለያዩ ልብሶች ከውጭ እስከ ውስጥ ድረስ፣ መጠጦች፣ አፍ ማሟሻ የሚሆኑ ከረሜላዎች ሳይቀር፣ መስቲካዎች ሳይቀር ሰውን ወደ ሙላት አድርሰው የሚይዙ የሚመስሉ ነገሮች፣ ሰውን በሰው ፊት ተቀባይ ሆኖ እንዲገኝ የሚያደርጉ የሚመስሉ ሽቶዎች፣ ሌሎችም ብዙ ነገሮች። የሰው ልጅ በጣም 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 ጥማት ነው። ነገር ግን ምግብም ሆነ ሌላው ነገር በሙሉ የህይወታችንን ወይንም የሰውን የህይወት ልጅ የህይወቱን ባዶ ስፍራ ጨርሶ መሙላት የሚችል ምንም ነገር የለም። ውሳጣዊ ጥማቱንና ውሳጣዊ ረሃቡን ለማርካትም ቢሆን ለማትገብ የሚችል ምንም ነገር የለም። እንደዛ ቢሆን ኖሮ በቀደም እንደተነገረው በሐጌ መጽሐፍ ላይ እግዚአብሔር ለህዝቡ ደሞዝ ተቀበላችሁ፣ ነገር ግን ደሞዙን የተቀበለው በምን እንደሚከተው ሆነ ይላል። በቀዳዳ ኪስ ውስጥ እንደሚከተው ሆነ። በላችሁ፣ አልጠገባችሁ፣ ጠጣችሁ፣ አረካችሁ አይደለም። የሰው ህይወት፣ የሰው ነፍስ፣ የሰው መንፈስ እፎይ የሚያል የህይወትን ውሃ ሲጠጣ ብቻ ጌታ አምላክ በክብሩ በህይወት ውስጥ በሚያልፍበት ብቻ ጊዜ ብቻ ነው። ያን ጊዜ ይረጋል። እኔ ወደ ሀረር አካባቢ ነው የተወለድኩት። እስከ ጅጅጋ ድረስ ወደዛ አካባቢ ነው። በጣም ከባድ ሙቀት አለ። ጥቂቱ እስከ ጅጅጋ እና እስከ ኦጋዴን ያልሄዳችሁ ድሬዳዋ ተመሳሳይ የአየር ንብረት ያለ አካባቢ ነው እና ውሃ ይጠማል። ውሃ በሚጠማን ጊዜ ለምን አእላፍ ብርጭቆ አጠጡ? ውሃ ሆዳችሁ ዝም ብሎ ይነረታል እንጂ ያብጣል እንጂ በጭራሽ በጭራሽ ውሃ ጥማችሁን አይቆጡ። መድኃኒቱ ምን እንደሆነ ታውቃላችሁ? እንዴት ሊሆን እንደሚችል አላውቅም። ምናልባት ሳይንሳዊ ግንኙነት ሊኖረው ይችላል። አንዳንድ ሰዎች እንደዚህ ነው፣ ትንሽ ብርጭቆ ውስጥ በጣም የፈላሸ ጥሩ ስኳር አድርጎ ያን ትኩሱ ፉት ፉት ሲሉ ጥሙ ወዴት እንደሄደ ቁርጥ ይላል። በዛ አካባቢ የሚኖሩ ሰዎች
ያንን ነው ለጥማታቸው መድኃኒት ሆኖ ያለው። በዚህ ዓለም ምድረ በዳ ውስጥ በምንጓዝበት እርካታ ሊሰጠን ይችላል። ህይወታችን የተጠማውን ህይወታችን የተሰነጣጠቀውን ህይወታችን ክፍል ሊያረካ የሚችለው አንድ ነገር ብቻ። አንድ ሰው ምን ይላል ይሄንን ወንጌል very inexpensive, very cheap gospel. ማለት በምድር ሀብትና ጥቅም ሲተመን አንድ ማንም የጻፈው የማይረባ መጽሐፍ 100 ብር ሲሸጥ መጽሐፍ ቅዱስ 6 ብር እንዲያውም ብዙ ሰዎች በነፃ ነው ለመውሰድ የሚፈልጉት ይህን መጣው በነፃ ነው ለማግኘት የሚፈልጉት። ስለዚህ ነው ሰውየው ርካሽ ያለ እንጂ ማንቋሸሽ አለ የጌታ ነገር ግን ይሄ ርካሽ የሆነ ወንጌል ወደ ሰዎች ህይወት በሚገባበት ለዓለማዊ ጥማታቸውን በሙሉ ልክ ገመድ በመቀስ እንደሚቆረጥ እንደዛ ቆርጦ ቁጭ አደረጋል። እግዚአብሔር ይመስገን። ኃይሉና ስልጣኑ ይሄ ነው። ወንጌልም ሌላ ነገር አይደለም። ማን ነው እሱ ወንጌል? ኢየሱስ ራሱ። ብዙ ጊዜ ክርስትና ክርስትና እንላለን። ክርስትና ማን ነው እሱ? ኢየሱስ ነው። ኢየሱስ ነው። እዚህ መጽሐፍ ላይ የምናየው ሰው ጥማት የነበረው ሰው ያነበው ኢሳይያስ የእግዚአብሔርን እውቀት እንዲሁ እንደ ሽውታ በህይወቱ ያለፈበት ነው። ከአካባቢው የሚሻል ሰው ታውቃላችሁ። በእንግሊዝኛ አንተረጣል። በእውሮች አገር አንድ አይናው ምንድን ነው? ንጉስ ነው ይባላል። ያቺ አይኑ ከጠፋች ማን ንጉስ እንደሚሆን አለ። እንደዛ አይነት ሰው ነበር። ምዕራፍ 5 ላይ በምትመለከቱበት ጊዜ ከአምስት ጊዜ በላይ ህዝቡን ያስፈራራ ነው። ይታየዋል። ትንሽ ትንሽ ይታየዋል ሁኔታው። ቤትን ከቤት ጋር ለሚያያይዝ ወዮላቸው። ይህንንና ይህንን የሚያደርጉ ለሚያደርጉ ወዮላቸው። ምንም መውጫ የለው። ሌላ ነገር በወዮ ነው የሚጨርስ። ወዮች፣ ወዮልን። ምንድን ነው የምትሆኑት? እንዲከተባለ ስትንቀጠቀጡ ነው። ማፍረሻው አልነበረ ወይንም ያፈርሳል መጠገኛ መልእክት አልነበረ። ምክንያቱም የለውማ። ሰው የሌለውን ነገር ሊሰጥ አይችልም። ይህን እንድታው አንዳንድ ጊዜ እንሞክራለን። የእግዚአብሔር መንግስት ነገር በሙከራ የሚሆን አይደለም። አሜን። አይሆንም። አንደኛ ቆሮንቶስ ምዕራፍ 11 ላይ ስለ ጌታ እራት ሐዋርያ ጳውሎስ የሚናገረው ነገር በጣም ልቤን የሚነካኝ ክፍል ነው። በእውነት ነው። በተለይ በእነዚህ ወራት በጣም ነው ልቤን የሚነካኝ። ምን ይላል? እኔ ለእናንተ አሳልፌ የሰጠሁት ከጌታ ተቀብየዋለሁ። ከማ ተቀበልኩት? ከጌታ። ያንን ከጌታ የተቀበልኩትን ለእናንተ ምን አደርጋለሁ? አሳልፌ የሰጡን በሙሉ ከጌታ የተቀበሉት
ወገኖቼ ከጌታ የተቀበልነውን ስንሰጥ ሰዎች ይፈሩታል ሰዎች ይባረካሉ ሰዎች ይፈታሉ ሰዎች ወደ ላይ ይወጣሉ በመጽሐፈ ምሳሌ ላይ ምን ይላል የህይወት መንገድ አስተዋዩን ሰው ምን ያደርገዋል ወደ ላይ ይወስደዋል ያንን መንገድ ለማስተዋወቅ ግን ምን ማድረግ አለብን ከጌታ መቀበል አሜን ከጌታ ካልተቀበል በስተቀር ያንን መንገድ ለሰዎች ልናስተዋውቅ ለሰዎች ልንሰጣቸው አንችል ይህ ሰው ያየውን የተለማመደውን ብቻ እንዲሁም በጥማትና በፍላጎት ውስጡ የሚፍለቀለቀውን ብቻ ነው ለማፍሰስ ይፈለገው ቅናት ያለው ሰው ነው ለሰራዊት ጌታ ለእግዚአብሔር ከኦዚያን ጋር ተያይ መቀራረብ ያላቸው ሰዎች አንዳንድ ሰዎች ጓደኛው ነው ይላል አንዳንድ ሰዎች ደግሞ ዝምድና አላቸው መልካም ቦታ ተቀምጦ ወዮላችሁ ማለት ቀላል ነው በምን ተጠቅመው አንዳንድ ጊዜ ይገርመኛል በቀደም ስለ አቦርሽን ስለ ሰዶማዊነት ትንሽ ትንሽ ምንነጋገር ነበር እና ምንድን ነው እነዚህ ሰዎች ይህን ነው ብቻ እሱ ብቻ ነው ወይ ኃጢአት አንዳንድ ጊዜ አትፈተኑ እናንተ ማታደርጉትን ወይም ጎበዝ በሆናችሁበት ክፍል ብቻ ያችን እንደ ባንዲራ እያውለበለባችሁ የእናንተን ማንም አያውቅም ሌሎችን ተወቅሳላችሁ አይደል አይደል አትሰርቁ እንደሆነ ሁልጊዜ ወደ ላይ ከፍ ከፍ የምታደርጉት ምንድን ነው ኃጢአት ምንድን ነው አለመስረቅ ነው አይደለም ልክ ነው ሌላ ግን የበሰበሰ ነገር በውስጣችን ስንትና ስንት ያንን ነው ጌታ ኢየሱስ ክርስቶስ በደንብ በሚገባ ካየ በኋላ መጀመሪያ ከአይኑ ውስጥ ምሰሶውን አውጣና ከወንድም አይን ውስጥ ያለውን ስንጥሩን ታወጣለ ማየት ይቻላል ኢሳያስ በዚህ አይነት ሁኔታ ውስጥ የተገኘ ሰው እዛ በምቾት ቦታ ላይ ሆኖ እግዚአብሔራዊ ስሜት ስለነበረው ብቻ በጥቂቱም ደግሞ የታየውን ነገር ይናገር ነው ወዮል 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 እግዚአብሔር ኦዚያንን አለ የኦዚያን ዙፋን ተገረሰ ኢሳይያስ የቱን ያህል ልቡ እንደወደቀ እወቁ የምትወዱት ሰው ሲሞት በጣም ትሰበራል ሲሞት ብቻ አይደለም እንዲሁ ተለይቶ እንኳን ወደ አንድ አካባቢ ሲሄድ በጣም በጣም ይሰብራችኋል ያሳዝናችኋል ኦዚያን በሞተበት ጊዜ ቀን ነው የጨለመው በአእምሮ ስለዛ ዙፋን ሲያሰላስል መንፈሳዊም ጥማት ነበረውና እግዚአብሔር አይኖቹን ከፈተ እግዚአብሔር አይኖቹን አየሁት ምን አደረኩኝ አየሁት ማንን ማንን እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አሜን እስቲ አየሁት አየሁት ምን ላይ
ማንን እግዚአብሔርን አጋር ምንድን ነው ያለች የሚያየኝን አየሁ አቤት በጣም መልካም ነው ሁለት የሚፈላለጉ ነገሮች ሲገናኙ አሜን እሱ ያየኛል እኔ ግን ካላየሁት መልካም አይደለም እኔ እያየሁት ደግሞ እሱ ካላየኝ መልካም አይደለም የእሱ አይን ግን አንድም ጊዜ ከኔ ላይ ተነስቶ አያውቅም እግዚአብሔር ልቡ በእሱ ፍጹም የሆነውን ያጸና ዘንድ አይኖቹ በምድር ሁሉ ናቸው ያ ያለ የሚያየኝን ምን አደረኩ? አየሁ። የሚያየንን ማየት በሚገባ ሁኔታ እንድናይ እግዚአብሔር ይርዳን። እኔ ሙሉ ለሙሉ አይቼዋለሁ ብዬ አይደለም። ናፍቆቴ ስለሆነ ይሄ የሚያየኝን እንዳይ እንደሚገባኝ እንዳይ እግዚአብሔር እንዲረዳኝ ጸሎቴ። አየሁ። ሙላት ባለው ክብር እግዚአብሔር በዙፋን ላይ ከዙፋኖች ሁሉ በላይ በሆነው ዙፋን ላይ ተቀምጦ የት ስፍራ ነበር ይሄ ዙፋን የቆመው ወይንም የተቀመጠው በአየር ላይ አልነበረ በመቅደሱ ውስጥ እንደሆነ በእግዚአብሔር ማደሪያ በጸባዖቱ እንደሆነ በአርያም ውስጥ እንደሆነ እናያለን እግዚአብሔር ይርዳን በእውነት ዘልቀን ዘልቀን ማንኛቸውንም የሚከለን አድማስ አሸንፈን ጥልቅ ወደ ሆነው ወደ እግዚአብሔር ክብር እንመለስ። እንዴት ጥሩ ይመስላችኋል? እንዴት መልካም ይመስላችኋል? ሕይወታችሁን እንደ በፊቱ ሊሆን አይችልም። ሱራፌል ሊበሩ ነበር። ስድስት ክንፍ ነው ያለው። ብዙ ወደዛ አለ። ሰውነታቸው ሁሉ አይን ብቻ ነው። አይን ብቻ ነው። እነሱ ራሳቸው እግዚአብሔርን ለማየት በጣም ነው። ከቅድስና እና ከክብሩ ያንን መናገር ብቻ አይደለም ስራቸው። ምንድን ነው ስራቸው? መከላከል ነው። ወደ እግዚአብሔር ቅድስና ማንም ሰው እንዳይጠጋ ነው። እንደ አጥር ነው። አዳም እንግዲህ ከኛ እንደ አንዱ ሆነ አላለም? እግዚአብሔር አላለም? ወደ ዘፍጥረት ይላል ከኛ እንደ አንዱ ሆነ። እንግዲህ ስለዚህ ተመልሰው ወደ ኤደን ገነት ገብቶ ከህይወት ዛፍ እንዳይበሉ ምን አደረገ? እግዚአብሔር በእጁ የምትገለባበት ሰይፍ የያዘውን ኪሩቤል አሉ ወደዛ ወደ ክብር ስፍራ እንዳይገቡ። እግዚአብሔር ይመስገን፣ በጣም ግሩም ስራ ነው። እግዚአብሔር ውለታ ነው የዋለልን። ያንን በጣም የሚያስደንቅ ውለታ ነው የዋለልን። እኔ እርግጠኛ ነኝ ይሄ ነገር አልተጻፈም። ነገር ግን ሉሲፈር ያንን ሁሉ መሰባበር ካደረገ በኋላ ሄዶ ከህይወት ዛፍ እና ኃጢአቱ እየታተመ ሕያው ኃጢአተኛ እግዚአብሔር እንኳን ሊያነጻው ቢችል እርሱ መንጻትን እንደማይፈልግ ዘለዓለማዊ ኃጢአተኛ ነው። እግዚአብሔር ከስተቱ ይማራል ወይ? እኔ አላውቅም። ነገር ግን በፍጥነት እግዚአብሔር ያደረገው የወሰደው እርምጃ ምንድን ነው? ሰውን ካስወጣው በኋላ በሩን ማሸግ ብቻ ነው ወደ ህይወት ዛፍ እንዳይገባ። ምክንያቱም በእግዚአብሔር ልብ ውስጥ በዛ ጊዜ ውስጥ ድንቅ ሆነ።
የደህንነት ጥላ ቁጭ አለ ለሰዎች። በዛ ገብቶ የህይወትን ዛፍ ቢቀምስ ኖሮ ሰው ወደ ይቅርታ ሊደርስ የማይችል ጥሩ። ይህን እግዚአብሔር ውለታው አለ ጌታ ይመስል እግዚአብሔር በጣም ይመስል። ይሄ ትልቅ ነው። ዝም ብላችሁ አስቡ ይህን ነገር። መከላከል ይሰሩ ነበር። ስድስት ክንፍ ያላቸው እግዚአብሔርንም ደግሞ በምስጋና ቀርቡ ነበር። ቅዱስ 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 ነው እግዚአብሔር። ቅዱስ አብ፣ ቅዱስ ወልድ፣ ቅዱስ መንፈስ ቅዱስ። የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ምን ሆነ ተሞልቶ እያለ ሊጮ የመድረኩም መሰረት ከጮኸ ድምፅ የተነሳ ምን ሆነ ተናወጠ። ቤቱንም ጢስ ሞላ። የእግዚአብሔርን ቅድስና ነበር የሚናገር። የእግዚአብሔርን ቅድስና በዚህን ጊዜ ይህንን ቅዱስ እግዚአብሔር ባየበት ነፍስ አልቀረች። እግዚአብሔር እግዚአብሔርን እንድናይ ይርዳል። በቅድስናውና በክብሩ እንድናየው ይርዳል። ያ ነገር ያ ራእይ ከህይወታችን ፈጽሞ አፈላልሶና ቆራርጦ ነቃቅሎ የሚጥለው ብዙ ነገር አለ። ወዮልኝ ሲል አልቆየም። ወዮላችሁ ሲል አልቆየም። ሰው ሲከስት አልቆየም። አሁን ግን እኔም ይላል ተመልከቱ፣ ቁጥር አምስት ከንፈሮቼ የረከሱብኝ ሰው በመሆኔ። አሜን። አያችሁ እንዴት ወደ ግንዛቤ እንዳመጣው እግዚአብሔር። ምንድን ነው ይላል መጽሐፍ? ብርሃን ነው፣ በእርሱም ዘንድ ጨለማ የለም። ማንም ስራው ከእግዚአብሔር ሆኖ እንደሆነ ለማወቅ ከፈለገ ወደ ማን ይመጣል? ወደ ብርሃን ይመጣል፣ ወደ እግዚአብሔር ይመጣል። በሚመጣበት ጊዜ ማንን ነው የሚያየው? ማንን ነው የሚያየው? እግዚአብሔርን አይቶ ማንን ነው የሚያየው? ራሱን። እግዚአብሔር መስተዋቱ የሆነለት ሰው ምስጉን ነው በሆነ። ብዙ ጊዜ ችግራችን ምንድን ነው? እሱ ራሳችንን የምናስተያየው ከማን ጋር ነው? ከሌሎች ሰዎች ጋር። እኛ ልጆች ሆነን ትምህርት ቤት ስንሄድ ከፈተና በኋላ ጉድ ነው የሚታየው። ወረቀት ይታደላል። የፈተና ወረቀት ሲታደል ካረግን በኋላ እንደዚህ ነው። እዚህ እንግዲህ የተጻፈችው አርባ ነው እና አሁን ምንድን ነው እየፈለኩ ያለው ወደ 35 30 20 የሆኑትን ነው ፈልገው። እነሱን ሳይ ወደ ደስ ሲለው ወደ 50 እንግዲህ ከዛ በላይ የሆኑን ሳይ በጣም ነው። ነገር ግን እቺ ማስተዛዘኛ እነከለም እኮ ከነሱ የተሻለ አግኝቻለሁ። እንደዚህ አይነት ህይወት ዛሬም የምንኖር ሰው አለ። የታወቀ ነገር ነው። የምንሻል የሚመስለው ያ ቀራጩ ሰው እና ፈሪሳዊ ጌታ በምሳሌ ያመጣቸው እንዴት ነው? ፈሪሳዊ ደረደ ተወዛወዘ፣ ተነቀነቀ በጌታ ፊት በእግዚአብሔር ፊት
እና ታውቃለህ እኔ እንደዚህ ሰው አለ እንደዚህ ቀራጭ ወይንም እንደመሰሮቹ አይደል ነው የህይወቱን ደጅ ዘጋ አወራ አይደል ነው እንደዚህ ሰው እንደዚህ ቀራጭ አማኛ I don't know. ያኛው ግን አይኑን ወደ ሰማይ እንኳን ማንሳት አፈረኝ። ከዛ በኋላ ደረቱን እየደረገ የሚላት አንድ ልመና ብቻ ምንድን ነው? አምላኬ ሆይ እኔን ኃጢአተኛው አሜን እኔን ኃጢአተኛው ይቅር። ያኛው ሰው መስተዋቱ ያደረገው ቀራጭ መስተዋቱ ያደረገው ማን ነው? እግዚአብሔር ማን ጸጥቆ ሄዳ ጌታ ኢየሱስ ቀራጩ ጸጥቆ ሄደ። የቀራጩን ጸሎት እግዚአብሔር እንደሰማ ኢሳይያስ እዚህ ክፍል ላይ መጀመሪያ ጊዜ ራሱን ከሌሎች ጋር ነበር። አሁን ግን ወደ እግዚአብሔር ብርሃን በመጣበት ጊዜ በቀጥታ መሆነ እግዚአብሔር መስተዋቱ ሲያይ ጊዜ የት ላይ ነው ነገሩ? የት ላይ ነው? እዚች ጋር ነው። እስቲ እንደዚህ በል እዚህ ጋር እዚህ ነው። አንድ ጊዜ ያሳፍረኝና ምላሴ ያሳዝነኛል፣ ይቀፈኛል። የራሴ ምላስ የማያገባኝን ሁሉ ቀባጥሬ አውጥቼ ከዛ በኋላ ጸሎት እሄዳለሁ ስል ሀፍረት እፈራለሁ። አሁንም እንደዚህ ትሆናለህ ስሉኝ ይሆናል። የአሁኑን ነው የሚነግራቸው፣ ያለፈው ነው የአሁኑ ነው። ፈርቼ የተኛሁበት ጊዜ ላይ ወጥቼ ታቸው ምንም የማያገባቸው እግዚአብሔር ይርዳ ጌታ ይርዳ። በሆነ አንዳንድ ሰዎች በጣም ደፋሩ ስለተወሰነ ለምን እንደዚህ ሰምተሃል ወይ ብለው ይጃው። እኔ አልሰማሁም ለመስማት ማለት በቃ። ኦግሎዝቢ የሚባል እግዚአብሔር ሰው ነበሩ፣ ወንድሜ ቶሎሳ ያውቃቸው ኢትዮጵያ ውስጥ። በአንድ ስብሰባ ላይ ሲናገሩ የጌታን ቃል እየሳቅን ምላሳቸውን አውጥተው በሁለት ጣታቸው ጠፍጥፈው ሳቅን በእንባ ታጠቡ። ያን ቀን ነው ወደ ልቤ የተመለሱ። ልማድ የለኝ ግን ትንሽ እሰማለሁ።
በጅማ ቤተ ክርስቲያን ውስጥ እረኛ ሆኜ ሳገለግል አንዲት ልጅ ጌታ ተናገረኝ እና ሶስት ደርብ ያለው ፎቅ አሳየኝ። በኋላ አንድ ወጥተዋል፣ ሁለት ወጥተዋል እና ቆሟል። ሶስተኛው ላይ ለመውጣት አፋችሁንና ጆሮአችሁን ታጠቡ። ይገባችሁ? አፋችሁንና ጆሮአችሁን ታጠቡ። እኔ ምን ገራችሁ? በሌብነት ወይንም በሌብነት ኃጢአት፣ በዝሙት ኃጢአት፣ በመግደል ኃጢአት ምናልባት ገለውን ወጥቶ ቤተክርስቲያን ከፈረሱት አብያተ ክርስቲያናት ይልቅ በምላስ የፈረሱት ብዙ ብዛታቸው በዛ ወደ ሶክራቴስ የተባለው የግሪክ ፍላስፋ ተማሪዎች ነበሩ። የራሱ ደቀ መዛሙርቶችን ያስተምራል እና አንድ ወጣት መጣል ትምህርት ቤት ተመዘገበ እና በቃ ብላይታ ይችላል። በአንድ አይታችኋል፣ እንደዚህ አይነት በአንድ ጊዜ በምላሱ ትምስምሱን አወጣው። በኋላ አንተ እኔ እጥፍ አስከፍልሃለሁ ስለ ዋጋ ሲነጋገር፣ እነሱ ይሄን ያህል ነው የሚከፍሉት፣ አንተ እጥፍ ነው የምትከፍለው አለ። ለምን አለ? ምክንያቱ እንደዚህ ነው። ሁለት ስራ ነው አሉ አንተ ላይ። አንደኛው በመጀመሪያ ዝም ማለት አስተምርሃለሁ። ሁለተኛ ምላስክን ደግሞ እንዴት አድርገህ በጥሩ ሁኔታ እንደምትጠቀምበት አስተምርሃለሁ። ስለዚህ እጥፍ ትከፍላለህ። እግዚአብሔር ይርዳን ሁላችንም። የሁላችንም ድካም ነው ይሄ። ኢሳይያስ ልክ ፊት ለፊት ወዮልኝ ለካ ጠፍቻለሁ። ለዚህ ነበረ አንድም ሰው ሊያሳምን ያሳ ወደ ልባቸው አልደረሰም። ምን ነው ተመልከቱ፣ ቁጥር አምስት ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁ ወዮልኝ አሉ። አሜን። ስንት ጊዜ ነው ወዮላቸው ያለ? ግን ፈውስ ለሱ ብቻ አለ፣ ለአካባቢው ሕዝብ ሁሉ ፈውስ የሆነው እነዛ ከአራት በላይ ከአምስት በላይ የሆኑ ወዮላችሁ ሳይሆኑ ወደ ራሱ ኢሳያስ ወዮል ጠፍቻለሁ። ሰው እግዚአብሔር ቤት ውስጥ ተቀምጦ እንደሚጠፋ አታውቁ። ሰው እያገለገለ ሊጠፋ እንደሚችል አታውቁ። ታውቃላችሁ ወይ? እስቲ የምታውቁ እጆቻችሁ ነው። እያገለገላችሁ ልትጠፉ እንደምትችሉ ለዛ በዚህ ሁኔታ የነቀረ ሐዋርያ ጳውሎስ የሚናገረው ታውቃላችሁ። ለሌሎች ከሰበኩ እኔ ራሴ የተጣል እንዳልሆን ስጋዬን እየጎሰም ምን አደርገዋለሁ? አስገዘዋለሁ።
ደብረ ዘይት ይሄን እናገለግል ነበር ልጆች ጌታ እና አይደለም ባህረ ነው አሁን ትዛ የዚህ አሜሪካዊ ሴት ናት ይሄ ዲስኮሮ ተመቱ ከለም ተምትባል ወጣት እና እኛ ተቀጣጥለናል እና መሰክር ነበር ዘለቀ ነበር ጌታን ተቀበለ አልፈልግም ማለት ለምን አልፈልግም መንግስተ ሰማያት ለመግባት አትፈልግም አልፈልግም ወደ ሲኦል ለመሄድ ግድ የለኝ እንዴት አለ አይ ብዙ ፈሪሳውያንና አስመሳዎች ስላሉ ብቻዬን አልሆንም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ብዙ መካከል በመቀመጤ አይኖቼ እየሰራ ጌታ ንጉሱን እግዚአብሔር ስላዩ ጠፍቻለሁ ወዮል ሰው ወደዚህ ደረጃ ላይ ከመጣ ምን ሆነ ማለት ነው ዳን እግዚአብሔር አመለጠ ማለት ነው ከበረ ማለት ነው እግዚአብሔር ይህን ችግር አለባችሁ ዛሬ ማለት ነው ካለባችሁ የሌላም ካለባችሁ እኔ ልንበረ ዝም ብላችሁ በደፈናው አትበሉ አንዳንድ ጊዜ ስንጸልይ ባለቤቴ ጌታ ሆይ ኃጢአታችንን ይቅር በለን እግዚአብሔር ሆይ ይቅር በለን ኃጢአታችንን ይቅር በለን ቆጣለሁ በልቦት ለምን ሌሎች ትደምናለች ለራሷ ለምን ኃጢአትን ይቅር በለን ለምን ስለምፈራት ደግሞ ያው ገለጥ አደረግና አንዳንድ ጊዜ ሌሎችን ፈሪ ስለሀጢአት አጠቃላይ ሳይሆን የራሳችን እንናገር መልካም ይገባታል መልእክቱ ለእሷ ነው እንጂ ለሌሎቹ አይደለም ሰው ሁሉ በዛ በአንድ ጀልባ ውስጥ እንዳለ ማስመሰሉ መልካም ያንዳንዱ ሰው ወደ ጌታ በሚቀርብበት ጊዜ ራሱን ይዞ ነው መቅረብ ያለ እና ሳይፈራ ለእግዚአብሔር እግዚአብሔር ሆይ ከዚህ ኃጢአት ነጻ አሜን ስሙን ጠርታችሁ ግድ የላችሁም አንዳንዴ ስንጸልይ ጌታ ሆይ ፓስተርን ባርክ ጌታ ሆይ ተሰማን ባርክ ጌታ ሆይ ያንን ሰው ነው እግዚአብሔር ሆይ እኔንም ንቀ በዚህ እንደዚህ አድርግ ቀበል እና ጌታ ሆይ ያንን ነገር እንላ ተንሸራተ አዳለጠን እንዴ ያቺ ነገር ምንድነው ምንድን አለችው ሰው ቢሰማት ማን ፈልግ ነገር እሷ በሷ ተንሸራተን ጎንበስ ብለን ነው ቆመን ነው እንዴ አይደለም አይደለም ተወት ሰው ተነሳችሁ ሰዎች ፊት አዋጅ ምጡ አይደለም ያው እግዚአብሔር ፊት ቀርቡ እንደ ቆማችሁ አትንሸራ እኛ አትወር ጌታ ሆይ እኔ ይቅር ወንበዴው ሰውዬ ከጌታ ከኢየሱስ ክርስቶስ ጋር የተሰቀለው አንድ ብቻ አይደለም ስንት ነበሩ ምንድን ነው ያለው በመንግስት በመጣህ ጊዜ አስበን ያለው ነው ቢደምር ኖሮ አይገባም ነበር እኔ እውነት ነው የምነግራቸው
ስለ ራሱ ብቻ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ባክ አጥያተኛ የሚጸልየው ጸሎት ስለሆነ ያ ጌታ ተቀበል ምህረት አደረገልን እና የአገሩ ጌታ እንግዶች የሚገቡ ይቀበላል በትህትና የሚኖሩ ስለዚህ እንደተቀበሉ እውነት እውነት ዛሬ ከኔ ጋር በገነት አሜን። ያንን እራሳችን ይዘን ልክ እንደ ኢሳያስ ራሱን ይዞ በጣም ድካሙ የሆነውን ነገር ፊት ለፊት ነበር ለእግዚአብሔር ከንፈሮቼ የረከሱብኝ ሰው እንደገና ደግሞ አሶሺየት እንደገና ከንፈራቸው ከረከሱባቸው ሰዎች ጋር የምኖር እህቶቼና ወንድሞቼ ከንፈራችሁ ላይ ረክስ ይችላል ግን ክፉ ጓደኝነት መልካሙን አመልምያል ያጠፋል ስለዚህ የምትዳመሯቸው ሰዎች እጅ ለእጅ የምትያያዟቸው ሰዎች በእግዚአብሔር ክብር ውስጥ ያቆሙ ከሆኑ ያንን ኃጢአት ወደ እናንተ ይቀጥላል። ልክ ነው? አዎ። አንድ ሰባኪ መወደው ሰባኪ አለ ማልከም ስሚት የሚባል ሲድ ኢስ ኮንታጅስ ራሽስነስ ኢዝ ኖት ኮንታጅስ ሰነጣጥቆ ነው ሲን ኢዝ ኮንታጅስ ተመልከቱ እኔ ዛሬ የቱንም ያህል ጻድቅ ሰው ብሆን በእናንተ ላይ በአንድ ጊዜ ለማተማቸው ግን አንድ የረከሰ ነገር አሁን እዚህ ላይ ብጥር በሙሉ ለቀልቃቸው ይሄ አትላንታ ያለው 4000 የሚሆን 10000 20000 በሁለት በሶስት ቀን ያንን እንድናስብ ነው። ይሄ ሰው ከንፈሮቼ የረከሱ ከንፈሮቻቸው በረከሱባቸው ሰዎች ነው የምን መናገሩ ብቻ ምን ያደርጋል ይሰማል ኮሜንት ይሰጣል ሀሳብ ያቀርባል ወዮን እግዚአብሔር ይመስገን በጣም ጥሩ ዜና ቁጥር ስድስት እንዴት አይነት ቅጽበታዊ መልስ ነው የሚያገኘው ይህን ውዛዜ በሚያደርግ እግዚአብሔር ሲናገር አልተሰማ ነገር ግን እኔ እንጃ እንደ ጨረር ያለ ግንኙነት አለ መሰለኝ በሰማያዊ ስፍራ ላይ ድምፅ ሳያስፈልግ ወዲያው የእግዚአብሔር ሐሳብ ይታወቃል። ልክ ይህንን ሲል ከሱራፌልም አንዱ እየበረረ ወደ እኔ ወጣ። አሜን። ሰይፍ ታጥቆ አይደለም በእጁ ከመሰዊያው በጉጠት የወሰደው ፍም ነበር። ምንድን ነው የያዘው? እሳት። አሜን። እሳት ይዞ ከመሰዊያው ላይ ከእግዚአብሔር መሰዊያ ላይ እሳት ይዞ ከዛ በኋላ አፌን ምን አደረገ? ዳሰሰው። እስቲ እንደዚህ ያደርጋችሁ። አፌን ዳሰሰው። በጣም ደስ ይላል። አፌን ዳሰሰው። ማ እግዚአብሔር ጌታ አፌን ዳሰሰው። እስቲ ጌታ አፌን ዳሰሰው። እስቲ እንጸልይ። ጌታ ሆይ አፌን ዳሰው። ጌታ ሆይ አፌን ዳሰው። ጌታ ሆይ ምላሴን ዳሰው። ጌታ ሆይ አፌን ዳሰው። እግዚአብሔር ሆይ አፌን ዳሰው። እግዚአብሔር ሆይ አፌን ዳሰው። ከናፍርቶቼን ዳስ። ምላሴን ዳስ። ምላሴን ዳስ። ጆሮቼን ዳስ። ጆሮቼን ዳስ። ሃሌሉያ። ጌታ ይመስገን። አፌን ዳሰሰበት እሳት ነው። እነሆ ይህ
ከንፈሮች ምን አድርጓል? ነክቷል። ተመከሩ። ይህ ከንፈሮች ነክቷል። በደልህም ከአንተ ተወገደ። አሜን። በደልህም ከአንተ ተወገደ። ይህ ከንፈርሽን ነክቷል። በደልሽ ከአንቺ ምን ተወገደ? አሜን። ተወገደ። ስለምን ተወገደ? ይህ እሳት ከንፈሮችን ስለነካ፣ ከንፈሮችን ስለነካ ኃጢአትን ተጽፎ ጌታ ይመስገን። ኃጢአትን ምን ሆነ? ተሰረየ። ምስራቅ ከምዕራብ እንደሚርቅ እንዲሁ እግዚአብሔር ኃጢአታችንን ከእኛ ምን አደረገ? አራቀው። ፈልገን ከማናገኝ ሄደን ከማናጠምድበት ልንገናኝ ከማንችልበት ስፍራ እንኳን ልንይዘው ልናየው ከማንችልበት ስፍራ ያ ነው ዳዊት በደልህም ከአንተ ተወገደ። አሁን ተመልከቱ። ቁጥር ስምንት ላይ ሌላ ድምፅ ይታያል። የጌታንም ድምፅ እስቲ በሉ። እስቲ ጌታ በሉ። እስቲ በሉ ጌታ ጌታ እስቲ ጌታ በሉ። ጌታ እስቲ አይናችሁን ጨፍናችሁ ጌታ በሉ። ጌታ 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 አንድ ጌታ ነው። አሜን። አንድ ጌታ ነው። እንሆ የጌታን ድምፅ ማንን እልካለሁ? ማን ይሄድልናል? አሜን። ማንን ልላል? ማን ነው የሚሄድልን? ወዴት? ወደ መካሩ ስፍራ ማንን ልላል? ማንስ ይሄድልናል? የተቀበለው የሚሰጠው ብቻ ነው። ያልተቀበለ ልሄድ አጅ ምንን ተቀበለ? ኢሳያስ ምህረትን ተቀበለ። እስቲ ምህረት በሉ። ምህረት ስርየትን ተቀበለ። ስርየት አሜን አሜን ተቀበለ። አሁን በቃል የሚኖረው ማን ብቻ ነው? ኢሳያስ ብቻ ነው ተቀብሏል። ማንን እልካለሁ? ማንስ ይሄዳል? ሲል ሰማ። ማን ነው እሱ? ጌታ ጌታ እግዚአብሔር። እኔም ይላል ኢሳያስ፣ እነሆኝ እኔን ላከኝ። አሜን። እነሆኝ እኔን ላከኝ። ተመልከቱ፣ መጀመሪያ የነበረው ፍርሃት፣ መጀመሪያ የነበረው መንቀጥቀጥ፣ የነበረው ድንጋጤ፣ አሁን እሳቱ ነቅቶታል። እሳቱ ዳሶታል። ሕይወቱን እግዚአብሔር በእሳት አሟሽቷል፣ በእሳት አጥሞታል። እሳት ሕይወቱን አጥሞታል። ቀሎታል። አያችሁ፣ በጣም ቀሎታል። እንዴ እኔ ላከኝ እንጂ በፊት እኮ ምንድን ነው እሱ ውሸቱ ነው። ውስጡ የበሰበሰ ሰው ወዮ። አሁን ግን ምን አለ? እኔ አሜን። በሱ ዘንድ ያለችን ድፍረት ምንድን ነው? ይሄች ነው። አሜን። ይሄች ድፍረት አለ በጌታ ይላል ዮሐንስ በመልእክቱ። ድፍረት አለ
እርሱም ምን አለ? ወዮላችሁ አይ እጪ ራሱ ማለት አሁን ግን መልእክትም ይተጣጣል እንዲህ ባላችሁ መስማትን ሰማላችሁ አታስተውሉ ማየትንም ታያላችሁ አትመለከቱ ባላችሁ ጆና እንዲህ ባላችሁ ማን ነው ያለው ይላል ሲወጣ ከጌታ ተቀበል ለእናንተ ደግሞ አሳልፌ ሰጣችሁ ስለዚህ ሲናገር ማን አለ የሰራዊት ጌታ እግዚአብሔር እንደዚህ ብሏቸዋል መስማትን ትሰማላችሁ አታስተው ማየትንም ታያላችሁ አትመለከቱ ጌታ የሚለው ይ ወገኖቼ ጌታ ይርዳናል ከኢሳይያስ እና ከሌሎች ነቢያት ይልቅ ለዛ ሰማያዊ እሳት በሙላት መብት ያለኛ የአዲስ ኪዳን ሰዎች ዛሬ በዚህ ስፍራ ያላችሁ ሰዎች በዚህም የሌሉት የእግዚአብሔር ሕዝቦች ናቸው ጨርሳለሁ ደቀ መዛሙርቱ በአንድ ልብ ሆኖ በዓለ ኀምሳ ቀን ድንገት በሉ ድንገት እንደሚነጥቅ አውሎ ነፋስ ገባ ያ ክብር የተሞላው በእያንዳንዳቸውም ላይ ምን አለ የእሳት ምን በሉ የእሳት ምን ኦይ ምን የእሳት ልሳን ማለት ምን ማለት ምላስ ማለት ለዚህ ነው የሚናገሩ ምላስ ነው የሚመጣ ሲመጣ የሚናገር እንግዳ ነው ለምን ተሳቱ ለምን ተሳቱ ኢየሱስ ላይ መንፈስ ቅዱስ ሲወርድ እንዴት ነው በእርግብ አምሳል ለምን በሐዋርያት ላይ በእሳት አምሳል ጣቢ ማተክሩ ነበር ጌታ ኢየሱስ ክርስቶስ ሰው ተጾማ እንደኛ ይፈታተ ነገር ግን ከኃጢአት አይደለም ምንም ነገር አልነበረበት ንጹህ ሙሉ ነው ከበረዶ ምን አልባት ብርሃን ነው በዓለም ሳለው ብርሃን ላይ ጸልመት ያለ አንዳይ ንጹህ ነገር ለምንድን ነው በርግብ አምሳል ቃጠል ነገር በሰዎቹ ላይ ግን ብዙ የተደፈደፈ የኃጢአት ግድብ ስላለ ያንን ምን ማድረግ ነው ያንን ነው ዮሐንስ ሲናገር የነበረው አውድማውን የሚያጠራበት መንሽ በእጁ ነው ይላል ስንዴውን ወደ ምን ይከተዋል ወደ ጎተራ ይከተዋል አሜን ገለባውን ግን በማይጠፋ እሳት ምን ያደርገዋል እግዚአብሔር መንፈስ እሳት በዛ በጽድቅ እሳት ግርድና ገለባውን ጌታ ያቃጠለ እሳት በነሱ ላይ ወጥቶ ሲናገር በአንድ ጊዜ ስንት ሰዎች ናቸው 3000 ነበሩ ምንድን ነው ምን እናደርግ እግዚአብሔር ወደዚህ እንዲህ ወዳለ ክቡር አገልግሎት ሲወጣቸው ወደ አገልግሎት ብቻ አይደለም ወደ ኑሮም እግዚአብሔር ያስገባን ወደዚህ እርከን ያሻግራል ያስፈልጋል ያ እሳት ሲመጣ በህይወታችን ያለው ግርድና እንክርዳድ
ገለባውን ሁሉ ያጣጥቀ ንጹህ የሆነ የጌታችን የመድኃኒታችን ህይወት ፈውስ ይፈሳል፣ ምህረት ይፈሳል፣ ቸርነት ይፈሳል፣ ኃይል ይፈሳል፣ ጽድቅ ይፈሳል። ሌላውን ግን አላውቅም። ጌታ ይባል እግዚአብሔር እናመሰግናለን። ሁላችን ያላችሁ ጸልዩ። ውስጥ የክብሩን ዙፋን እንድታወጣ ጸልዩ። ዛሬ በዚች ምሽት ለእሱ ብቻ የምትነግሩት በስም የምትጠሩት ነገር ካለ እስኪ ንገሩ። ጌታ ሆይ ይሄ ነው የሚያዋርደኝ ብላችሁ ንገሩ። ይህን ነገር ከህይወቴ ውስጥ አቃጥ። በስም ጠርታችሁ ሰዎች እንዲሰሙ አያስፈልግም። የተለያዩ እስራቶች፣ የተለያዩ ኃጢአቶች አሉ፣ የተለያዩ ድካሞች አሉ፣ የተለያዩ ሸክሞች አሉ። እስኪ ለጌታ ንገሩ፣ ይሄ ነው ሸክሜ፣ ስሙን ጥሩ፣ ይሄ ነው ጣዖቴ፣ ስሙን ጠርታችሁ ጣዖታችሁ ራሳችሁ ልትሆኑ ትችላላችሁ። የራሳችሁ ጣዖት ራሳችሁ ልትሆኑ ትችላላችሁ። ጌታ ሆይ እናመሰግናለን። ክብር ለስም ይሁን። ጌታ ሰማያዊ በሆነ ጉብኝት መጎብኘትን እንሻለን። ጌታ አምላካችን በእውነት እግዚአብሔር ሆይ እንድትጎበኘን እለምናለሁ። በእሳት እንድትጎበኘን እለምናለሁ። እሳት እንዲወርድ እጸልያለሁ። ጌታ ሆይ ያለዛ እሳት መንቀሳቀስ አንችልም። ያ እሳት ያጠራን ዘንድ እግዚአብሔር ሆይ ያ እሳት ነዳን፣ ያ እሳት ይቀጣጠል ዘንድ በውስጣችን እጸልያለሁ። ከናፍርቶቻችንን ምላሶቻችንን ያነሳዘን ትጸልያለህ። አምላካችን አእምሯችንን ያነሳዘን ትጸልያለህ። የህይወት መውጫ የሆነውን ልባችንን እንሆ ያነሳዘን ያሳል ትጸልያለህ። አዝለን የምንሄደው ተሸክመን የምንሄደው ግርዝና እንክርዳድ ሁሉ በዛ ዘለዓለማዊ የክብር እሳት ይቃጠል ዘንድ ትጸልያለህ። ፍርሃት ሁሉ በእግዚአብሔር እሳት ይቃጠል ዘንድ ትጸልያለህ። ሐዘን ሁሉ በእግዚአብሔር እሳት ይቃጠል ዘንድ ትጸልያለህ። ችግር ሁሉ በእግዚአብሔር እሳት ይቃጠል ዘንድ ትጸልያለህ። ጌታ ሆይ ዓላማ ቢስነት ሁሉ በእግዚአብሔር እሳት በመንፈስ ቅዱስ ይቃጠል ዘንድ ትጸልያለህ። ዓለመኛነት ሁሉ በጌታ በኢየሱስ ስም በዛ በእግዚአብሔር እሳት ይቃጠል ዘንድ ትጸልያለህ። ከዓለምና ከዓለማውያን ጋር የተያያዝበት እትብት ሁሉ በጌታ በኢየሱስ ክርስቶስ ስም በዛ እሳት ይበጣጠስ ዘንድ ትጸልያለህ። አምላኬ ሆይ እርዳኝ፣ እርዳ እነዚህ ወገኖች ቤተሰቦቻችንን ሁሉ እርዳ። ልጆቻችንን እርዳ። ሚስቶቻችንን እርዳ። ባሎችን እርዳ። ጌታ ግንኙነታችን ሁሉ በእሳት የታበሰ ይሁን። ጌታ የጽድቅ ግንኙነት ይሆን ዘንድ እኔ እጸልያለሁ። ጌታ እሳቱ
Hallelujah! Hallelujah!